ነርጉር ልተሃለች ሂድ ጂጂክ እኔ ስለጉሉ ምንም ግድ የለኝም እኔ ጭንቅላቴ ባዶ ሆኖብኛል አይምሮ ያቆመ ያህል ነው የሚሰማኝ ምንም ነገር ለማሰብ አልቻልኩም ታነር ይኸውልህ ጂጂክ ሁለታችንም አባቴና የወንዛ ምን አይነት ሰዎች እንደሆኑ በደንብ እናውቃለን ግን ይሄ ታነር እባክህ ስለ የወንዛ ምንም ነገር እንዳትናገር ጂጂክ የምርም የወንዛ ያለችው ነገር እውነት ከሆነ ማለት ያባቴ እንደዚህ ያለ ነገር ካደረገ ማለት ነው ያላደረገው ነው የሚመስል ታነር ምን እያልከኝ ነው ያለኸው እናትን ምን ሲያደርጋት እንደነበር አልነገርከኝም ለዚህ አይደለም ከቤት የወጣኸው እንዳላደረገው እርግጠኛ ነህ አልችልም በጭራሽ አልችልም ጂጂክ ምን አይነት ጣጣ ነው ይኸውልሽ እኔ እኮ ያንቺ ወገን ነኝ ከቤተሰብሽ ጎን ነኝ እባክሽ ቢያንስ መጋባታችንን እናገር ተረጋጊና አዳምጪኝ እባክሽ እንጂ ታነር እሱን ከነጭራሹ ብትረሳው ይሻልሃል መጋባታችንን ልንናገር አንችልም ጂጂክ ነው ደዚ ጉሉ በቶሎ ይሻልሻል ላግዛችሁ የምችለው ነገር አለ የለም ሐኪሞች ራሱ ለኛ ማድረግ የሚችሉት ምንም ነገር የለም ታነር እህቴ ለምንድን እንደዚህ የምትሆኚው ካንቺ ጋር በኋላ እናወራለን ጂጂክ ነይ ኒድ ያ ሰውዬ እህቴ ተረጋጊ አንተ አረመኔ ምንም ነገር አልገባኝም እንዴት ቆይ በቀላሉ እንደዚህ ልትወጣ ቻልክ እንደዚህ በቀላሉ የሚያልቅ ይመስላል ሽፍ ጌታን ወደ ቤት ሂድ ለአሁኑ መሸሽ ትችላለህ ግን ከፍትህ ቤትን መንገድ ልታመልጥ አልችልም አንተ ክፉ ጉሉ እባክሽ መጮሽን አቁሚ በቃሽ በድጋሚ እንዳትታመሚ እህቴ በጣም እያላበሽ ነው እሺ ተረጋጊ ተንፍሺ ተንፍሺ ነው ያልከው ተነፍሳለሁ የወንዛ ጭንቅላቷ ነው የተመታችው ኦመር ሶስት ቀን ሙሉ በሕይወት ለመቆየት ስትታገል ነበር እና ይህ ጭራቅ የሆነ ወንድም ግን በቀላሉ ምንም እንዳልተፈጠረ ቤቱ ተመለሰ እሺ ቆይ እንዴት ነው የምተነፍሰው ጉሉ አንቺ እንደምታስብ እሱ በቀላሉ ወጥቶ ወይም አምልጦ አይደለም ሸፍኬት ቃሉን ሰጥቶ ነው የተመለሰ እና የወንዛም ማለት የምትፈልገው ነገር ነው የተናገረችው ስለዚህ ከዚህ በኋላ መሆን ያለበት ነገር ነው የሚፈጠረው መሆን ያለበት ምን እንደሆነ ታውቃለህ ያ አውሬ ወንድም እህቴ ጉሉ አጎቴ ወደ ሆስፒታል ወሰደ ቶሎ በል ራሷን እየሳተች ነው ጉሉ ትሰሚኛለሽ ጉሉ ይሰማሻል ጉሉ ተረጋጊ አይዞሽ ተረጋጊ ይዤ ከባክሽ ሂጂና አይዞሽላት ነው ምንም አትሆኝ ተረጋጊ እኔ ያለሁልሽ ምንም አትሆኝ ተረጋጊ በቃ ይበቃል አይዞሽ ሰላም ነው ጓደኛዬ ኦ እያጸዳህ ነው ወንድሜ በል እዚህ ውስጥ እኔን እንዳታካትተኝ ስለዚህ ነገር ያለኝ እውቀት ትንሽ ነው አሁን አግባ ምን እናጋገረው ነገር አለ ጫማ ነው ልቅ ምንድን ነው ምን ተፈጠረ የወንዛ ምን እንደሆነች ሰምተሃል እንዴ ቆይ ምን ተፈጥሮ ነው ልቤን እንዳታንጠለጥለው ያ ሼፍኬት የሚባለው ሰውዬ ለሶስት ቀን ጫካ ውስጥ ጥሏት ሄዶ ነበር ሴፍጌት ብሽቅ ሴፍጌት እሱ እኮ የዮንዛ የበፊት አለቃ ነው አይደለም ሐኪም ኡመርን ታውቀዋለህ አይደል የእሱ ታላቅ ወንድም ነው ግን አለቃው እንደሆነ ነው የተናገረችው ፓርክ ውስጥ ሲያመነጫጭቃት አይቼ ነበር ይኸውልህ ስማ እኔ እስከማውቀው ድረስ ዮንዛ ስራ የላትም የሰውየውን አቋም ልገልጽልኝ ትችላለህ ምንድን ነው የሚመስለው ንገረኝ እስኪ ወንድም በምን አውቃለሁ እንደ ማንኛውም ሰው ነው ረዘም ያለና ጸጉሩ ጥቁር ነው መርት ና አሁን እንሂድ ጉልሩና ሌሎች ወደ ሆስፒታል ሊሄዱ ነው ጠበቃቸውም ይመጣል ማርፈድ የለብንም እሺ አንድ ደቂቃ እስኪ ይመጣው ስታየው ሁኔታው ግሬ ማለትና አይኖቹ አካባቢ ያልተለመደ አይነት ነገር ይታይበት ነበር እንዴ ይህንን እንዴት ላውቅ እችላለሁ ወንድሜ ሰውየውን ስዬ እንድሰጠህ ትፈልጋለህ ምንም አላስታውሰውም አላውቅም አልኩህ እኮ ቆይ ስለምንድን ነው የምታወሩት ስለ ተጠርጣሪው እያወራን ያለን ውዴ ስማ ጓዴ አየኸው ሼፍኬት እኔ የማውቀውን ሼፍኬት ከሆነ ወንጀለኛውን ሰው አግኝተነዋል ስለዚህ የሼፍጌት ፎቶ ያስፈልጋቸዋል ማለት ነው ኢንተርኔት ላይ ማየት እንችላለን ይህኔ ውድ እውነት ቆቅ እኮ ነሽ የኒድ ይሄ ነው አገኘው ሴፍ ጌት አገኘው እንኪ ሸዋት እጄ ጂጂክ እኔ የማየውን ነገር በሙሉ እያየሽ ነው አደለ ፍቅራቸውን በውስጣቸው የደበቁ ሁለት ጥላቶችን የማየው በትክክል አሁን ትንሽ ቀለላለሽ
የምትሻውን ፈጣን ነው። ደና ነኝ ችግር የለውም ደና። እዚህ ጋር ትንሽ አረፈ ይበቃ። አሁን ደና ነኝ። አቶ ዑመር ሰሞኑን ያላባትና በትንሽ ነገር መናደዳ ብዝታለች። ጂጂክ እባክሽ ዝም በይ። አየ ይሄን እንምል። እሺ ጂጂክ በቃ ይበቃል። ጭንቀቱ ሊሆን ይችላል። አዎ እንደዛ ነው። ከዚህ በላይ ያላግባብ የሰው ልጅ እንዲያስተናግደኝ አልፈልግም። ጉልሮ እንደዚህ በመሆን ምንም ነገር ልታሳኪ አትችይም። እባክሽ ወደ ራስሽ ተመለሽና ደግሞ ወደ ራሴ መመለስ አለብኝ። እናንተ ላይ ችግር መፍጠር የለብኝም አይደል? ትላንትና ማታ አራት ፕሮግራማችሁን ማቋረጤ ብርግልና ነው። የደስደስ አራት ፕሮግራም ነበር። የአባትነት ደስታ ላይ ጥላ አጠላሁብ። ጉልሮ አንቺ ብቻ ከዮንዛ ጋር ሁኚ እሺ? የቀረውን ነገር በሙሉ ለፍርድ ተይው። በእርግጠኝነት ያ ወንድም እስር ቤት ይገባል። ምንም ነገር ለማድረግ ብትሞክር አይሰራም። ጉልሩ ማንም ሰው ምንም ለማድረግ አይሞክርም እያልኩ ነው። አሁን እየዘባረክሽ ነው። ይኸውልሽ ስሚ፣ ሸፍጌት ጥፋተኛ ከሆነ መጀመሪያ የማሳስረው እኔው ራሴ ነኝ። እሱን አረጋግጥልሻለሁ። ላደረገው ነገር እጁን ያገኛል። እሺ እናያለን። እንሂድ ከፈለግሽ። ወይንም እኔ አይ ማንንም አንፈልግም። ነይ እንሂድ። አጎቴ ደህና ነህ አይደለ? እኔማ ደህና ነኝ። እሷ ነገር ነው የሚያሳስበው። ሰሞኑን አብዳለች። በጣም ነው ግራ የገባኝ። በላብ መዘፈቅ፣ ልብ ምቷ ደግሞ ፈጣን ነው። በንዴት መፈንዳት፣ ትንፋሽ ማጠር፣ ታውቃለህ፣ ይህ በሙሉ ልክ ያልሆነ ነገር ነው። አጎቴ ይሄ ከአንተ ጋብቻ ጋር የተያያዘ ይመስለኛል። ማለቴ ከደቂቃ በፊት ሁለታችንም አይተነዋል። ልብ ምቷንም እየለካ ሳለ ራሱ በቃ ይበቃል። ማውራትን አቁም ታነር። እሺ በቃ አትናደርብኝ። ግን ደግሞ በጣም ከባድና መጥፎ ሁኔታ ላይ ያለችው። መጀመሪያ ጋብቻ፣ ከዛ ደግሞ ልጅ ሊኖር ነበረ። አሁን ደግሞ የወንዛ ነገር ተፈጠረ። የእውነት ግን ከዚህ ሁሉ ነገር በኋላ የጉሉን ሁኔታ ግር የሚል ነገር ነው። አጎቴ ግን ስለ አባቴ ስታስበው ታነር፣ እባክህ በቃ ይበቃል። ጃሄዴ በጣም ይቅርታ አድርጌልኝን ያሁል ሂድ። ግን እባክሽ ከዚህ በላይ ራስሽን አታድክሚ። ልክ ነሽ፣ ግን ምንም ማድረግ አልችልም። ሼፍኬት ከዛች ጋጥ ወጥ ሴት ጋር እንደነበር ሳስበው እንዴት ውስጤ እንደሚጨነቅ ብታውቂ። በጣም ታዝኝልኝ ነበር። እሺ እኔ ልሂድ በቃ። መቼም ብዙ የምታወሩት ነገር አላችሁ። ልትሄጂ ነው እንዴ? አዎ። እንኳን ወደ ቤት በሰላም ተመለስክ ሼፍኬት። ውዴ ቤት እንገናኛለን። በድጋሚ ያዟችሁ። ይህ ጥፊ ከዛች ባለጌና ስድስት ሴት ጋር በመርመጥመጥ ነው። ለእናትህ ስለ ወርቆ ወዲያውኑ ሄደ ነገርካት አይደል? ብራቮ፣ በጣም ጎበዝ ነህ። እኛ እዚህ ቁጭ ብለን ስለ ዮንዛ ህይወት እንጨነቃለን። ያንተ እናት ግን ሴቶቹ ክፍል ገብታ ክፍሉን ትበጠብጣለች። ማይታመን እኮ ነው። በነገራችን ላይ ጉልሩ ክፍሏን ቆልፈዋለች። እናት ዝም ብላ ባትለፋ ጥሩ ነው። ንገራት። አምላኬ ሆይ! አሁን ደግሞ ሁሉም ነገር ስለ እናት የሆነ አይደል መሱዴ? ምንም መጥፎ ነገር አላደረገችም። ምን አደረገች? ፖሊሶቹ ቤት ከመጡ ወርቁን ቤት ውስጥ እንዳያገኙት ነው። ከዚያ ከቤት አውጥታ የሆነ ቦታ ልትደብቀው አስባ ነበር። ምን ነው የምታካብጁ መሱዴ? አደል ልትደብቀው ብቻ ፈልጋ ነው። ልክ ነህ። ሰምኛልሽ፣ ንዴትሽን እኛ ላይ ለመውጣት አትሞክሪ። መጀመሪያ እህትሽን ተመልከቺ። ያደረገችውን ነውር እይ። ከቀድሞ ፍቅረኛ አባት ጋር መጀናጀን ከብልግናም ያለፈ ነው። ሰሚያለሽ፣ እንደውም ታውቂያለሽ፣ አባትሽ በጣም እድለኛ ሰው ነው። ቶሎ ብሎ በጥሩ ጊዜ ነው ከዚህ ሄደው ተገላገለ። አምላኬ ሆይ! የምን አምላኬ ሆይ ነው? ምን ተሳሳትኩ? ምስ ላይ አመት ሰበሎ መቃብር ውስጥ አስር ያገላበጣችሁት። ተመልከች፣ እዚህ ደግሞ ያቺ ጉሩና ትንሽ የዋህትሽ ገንዘብ እያሳደዱ ነው ያሉት። ይሄ አንቺ ጥፋት ነው። እኔ እንድሳተፍ አትፈልግም። ስምኝ፣ ይህን እግራቸውን እሰብርላቸውና ከዛ ዳግመኛ ቅሌት ይገቡ እንደሆነ እናያለን። የነር የምን የነር ነው? ፈጣሪ ሴትዮ ልክ ስላላስገባናቸው ተመልከች፣ ያመጡብን ውርደት።
بك أمورات هناك ومن الديتين مولو أنت لينو ما فندو بيهو جوا فنجو أملاكو يغن كما فندات لك مجمرة أهتو تشمكو تاتر نبربش نقر نجتي من دنو كبالة دارقر مدارة النامن بولتو يسيما تورقمو أتم دون دون برني تنقرتشو لم دون نزالتشو مالتي ورقاو ماتاو تاسعي بكا دقمو تشكروس مقباتو أملاكي هوي باك تقستون ستعين وي مسودي ايهو لش شنكلاتوان دمجين دمتاتو كيالش الناس قماش توجتو هاتفتو بيونس ايهو لش ني موقعتي ونزا مسودي سوهات مجين برمنا مناتل تلو ركو سلقن زبوات لفلف اندزات تادرقب بج الراشات تورا بتجنك اما تورا لهم بلا نوراس وانا سالفا متساتو ايه سمهونو هي جزبان ديت اندمي عورا انقدي تساستو البدا داسيلينا برقن يونزا اندزاين السونات وكا قوي من مالتنو يه بلقنانو ذاتن يتا لهيوتو يتاقلج اسو يمياوراون سمو وندمي يهي بتام بزا كباله تدارغا مدياراتنا اندزي مهون من مالتنو يونزا مست اسو اندوني سنت غزي نبري نغركو مالتي اهون گودايو يهي ايدلم وندمي انداورا يغفافاينا يالو يالو نغر هي نو بقا هوناتو لاي درسنات بقا هيون ايه نغر لسو يهونال بيال اسب انزي سرات البا سوي سموان ياطفوت نو سو يو غاتو اتل گولرو اهون تمطالج كزا ود بوليس طابيه وي ماقابي غغار تيدالاج عند بوته يدق على مستتالب ما درغ يالب نغر ادرك انا كزي بوالا داغمنيا سليونزا اندا تاورانيش انديونزا بالي سيت نتتالل الفلغ انت لمقرشا غزي نو ماستنك تسمعني الله ياتشي لجيكو ولتاچو مزيناچو وي املاكي هوي ازي من تسرى يالش اهتي ادكاي تفطرقن مرت شيف كيتن بتاكسي وچنوس نبر الناس يمسكرلنال برغت وانو مسكر اسماعيل يا يما يروا شيف كيت يونزان سان غلاطات باينو ايتوال من አዋይ ቻለሁ ለኔ ለመደወል ማሰብህ በጣም ጥሩ ነው ያደረከው አቶ አይዳን እዩ ለነዛ ሴቶች ሰፍኬት ላይ የሚከፍቱት ክስ ውድቅ ከሆነ በድጋሚ ለኔ ልትሰራ የምትችልበት እድል እንደሚኖር ልነግርህ ፈልጋለሁ አቶ አይዳን እኔም እሱን ነበር ያሰብኩት ወይዘሮ ጉልፈን ስለዚህ እነሱን ጉዳይ አትይዝላቸው ማለት ነው እንደዛ ነው ዞሮ ግሉሩ በመሳዝኑ ነው ተመምጣት አልችልም አልጋባኝ ምን ማለት ነው መምጣት አልችልም ስትል ሆስፒታል እንደምንገናኝ ተነጋግረን ነበር ይኸውልህ ከሱን አሁን መጀመር ነው ምንፈልገው ይሄን ሰውዬ ለስራው መቀጣት አለበት ደግሞ መስክራለን አሳበኝ ቀይራለሁ ጉዳዩን ለዓለም ያዘውስኛለሁ ወይዘሮ ግሉሩ ሌላ ተበቃ ብትፈልግ ይጥሩ ነው ለጥቆማ በጣም አመሰግናለሁ እና ባክ ጉልፈ ማጣገብናት ሰላም በልልኝ ያለው ብቻኛ ተበቃ አንተ አይደለህ ምን እየተካሄደ ነው? ያ ሰውዬ የጉልፈም ጠበቃ ነው። እሱ አዛው እንደሆነች ግልጽ ነው። ለማንኛውም ሌላ ጠበቃ ፈልጋለሁ ቢያንስ አሁን ያይን ማኛለሁ። ምን ማድረግ እንችላለን? በቃ አሁን እናንተ ተመለሱ። እዩላችሁ ነገ እኔ ሌላ አዲስ ጠበቃ ፈልጋለሁ ከዛ ታወራዋለሁ። ስለመጣችሁ በጣም አመሰግናለሁ። እሺ መልካም። እሺ በቃ እንገናኛለን። እንዴት? እስማኤል ቆይ ምንድነው? ትምርት ቤት ያለ የህግ መምሬን እንጠራዋለሁ። ያው ጥብቅናም ይሰራል። እናም በእስማኤል ቃል መሰረት ቢያንስ የተጠጣሪው ቤት እንዲፈተሽ ፍቃድ ይሰጣን። የፍተሻ ፍቃድ? ወንጀሉን በተመለከተ ጠንካራ የሆነ ጥርጣሬ ካለ የፍርድ ቤቱ የፍተሻ ትዕዛዝ ይሰጣል። እስማኤል ሲጣሉ ነበር ብሏል። ስለዚህ ቤት ውስጥ የሆነ የለበቀው ነገር ሊገኝ ይችላል አይደል? መሰለኝ። ሄሎ መምህር? ያው ህግ አይደለም የምትማረው ለዛ ነው ይሄ ሐሳብ የመጣላት። እሺ በቃ እስማኤል አንተ እዚሁ እኔ ሊዴጉ እየጠበቀች ነው እሺ ወንድሜ ምርት አመሰግናለሁ እና ዲጉንም በጣም እንደማመሰግናት ነገርልኝ እሺ ነግራታለሁ እህትሽን ፈጣሪ ማራት ቻው በቃ ሰላም ሁኑ አመሰግናለሁ እንደምታየው በቤቴ ውስጥ አባቴን ለመንከባከብ እችላለሁ ስለዚህ እሱን እዚህ ከማምጣቴ በፊት አንተን ላናግር ፈልጌ ነው ይሄ በጣም ትልቅ ድፍረት ነው የሚጠይቅ ርምጃ ነው ወይዘሪት ዲጉ ድፍረት ሳይሆን ለኔ ግዴታይ ነው አባክ ምንም እንደማታውቃት አስመስል ከፍየውን መከፈል ስላልቻልኩ አባቴ ሊያባርሩት ነው ስለዚህ ባካ አሁን እኔ ለማታለል ከመትሞክር ስለሆነታው ንገረኝ ወዘሪት ዲጉ አባትሽ ዛሬ እንኳን በስተውስሽ ነገ ላይ ስተውስሽ አይችልም ይኸውልሽ አንድ ቀን እንደ ልጅ አቅፎ ሊይዝሽ ይችላል በሚቀጥለው ቀን ደግሞ ነርሱ ወይ ምናቱ መስለሽ ትታዩዋለሽ ምናልባት ማን እንደሆነሽ ከላካቱ የማያውቅበትም ቀን ይኖራል እዚህ ጋር ቆም አላቀውን ነገር እየነገርከኝ አይደለም ለክነሽ ግን ይኸውልሽ ለጽናነሽ የሚችል ነገር በነግርሽ በጣም ደስ ይለኝ ነበር ግን አሁናዊ ሁኔታው ይሄ ነው እና አባትሽ በህይወት ስካለ ድረስ በዚህ ነው የሚቀጥለው ይቅርታ አሁን ሊድና ለዋናው አስተዳደር ሰላባትሽ ሁኔታ ልንገረው
አምላኬ እባክህ እርዳኝ። እባክህን አባቴ እንድንከባከባ አቅም ስጠኝ። አረፈድኩኝ አይደል? በቃ ዝግጁ ነኝ። ዝግጁ ነኝ። እንሂድ በቃ። አመሰግናለሁ መምህር፣ ጓደኛችንን እንልከዋለሁ። ኢስማኤል አስተማሪ አሁን ለፍርድ ቤት ነው ያለው። በቃ አሁን ስልክ ቁጥሩ ልስጥህና ከዛ ልክ ዘንድረስ ለሱ ትደውልለታለህ። እሺ እሺ በቃ። ስለዚህ አሁን መንገድ ልጀምራ እና እሺ፣ አዲስ ነገር ካለ በቃ እንደዋወል። አመሰግናለሁ ኢስማኤል። እሺ እንነጋገራለን። እሺ አምላኬ፣ ጥሩ ነገር እንደሚወጣው ተስፋ አድርጋለሁ። ሁሉ ምን ሆነሻል? ተረጋጊ እንጂ ይሄ በድጋሚ እኮ በላብ ተዘፍቀሻል። ግን ደህና ነሽ? ኡፍ ደህና ነኝ። እባካችሁ አስር ያጠይቁኝ፣ በቃ ስለ ሞቀኝ ነው እያላበኛለሁ። አምላኬ ወይሽ። ጥሩ። ሰላም ዶክተር፣ አሁን እንዴት ናት? ውጤቷስ እንዴት ነው? አሁን ከዚህ ልናስወጣት እንችላለን? የመልቀቂያ ሂደቱን ጀምረናል። እዚህ የሆነች ቤት ሆነች ለእሷ ምንም አይነት ለውጥ የለውም። አቅሟ ወደ ቦታው ተመልሷል። እና ግን ለትንሽ ሳምንታት ትንሽ ድካም፣ ራስ ምታት ወይም ሚዛን መሳት ሊያጋጥማት ይችላል። ስለዚህ መድኃኒቷን በአግባቡ መውሰድ አለባት። እኔም አልፎ አልፎ እከታተላታለሁ። እሺ እሺ። በነገራችን ላይ ማወቅ ያለባችሁ በጣም አስፈላጊ ነገር አለ። ትውስታ ትውስታ ነው አይደል? ምን አይነት ጣጣ ነው? ቃሏን ከመስጠቷ በፊት የተፈጠረውን ብትረሳስ? አይ አይ፣ እሱ ያን ያህል በዚህ ደረጃ አይደለም። ፈጣሪ ይመስገን። ስለዚህ ሊሆን አይችልም ማለት ነው? ለተወሰነ ጊዜ ያው፣ እሱን ቀደም ብለን ለማየት አንችልም፣ ግን የባህሪና አንዳንድ የማንነት ለውጥ ልታሳይ ትችላለች። ውይ ተስፋ አድርጋለሁ። ባህሪ እንዴት ማለት? ልምዷን ለማለት ነው ወይስ? አዎ እሱን ማለት ትችላለች። ልማዶቿን፣ ስሜቷ ከዚህ ቀደም የምታውቋት የነበረችዋ ልጅ ላትሆን ትችላለች። ምክንያቱም የተመታችው የጭንቅላቷን ቀኝ ክፍል ነው። እሺ እንግዲህ አሁን እንሂድ። ፖሊስ መች ነው መጥራት ያለብን? ምክንያቱም እሷ ቶሎ ብላ ቃላውን መስጠት አለባት። ለዛ ነው የኔ መቤት። ቆይ ግን ደህና ነሽ? እስከማውቀው ድረስ ደህና ነኝ። የእኔ ጭንቅላቴ ክፍል በአግባቡ ይሰራል። ማለቴ የልብ ችግር ያለብሽ ነው የምትመስዩ። አይ አመሰግናለሁ፣ በጣም ደህና ነኝ። እሺ እናመሰግናለን ዶክተር፣ እኛ እንከባከባታለን። በጣም እናመሰግናለን። ፈጣሪ ይማራት። አንተ አትጨነቅ። አንቺ ልጅ ለምንድን ነው የምትጮሄው? ሰውየው እኮ ሐኪም ነው እና ደግሞ ትልቅ ሰው ነው። ያልጮችበት ሰው አለ እንዴ? ሰሞኑን ባህሪዋ በጣም የተለዋወጠ ነው። ጂጄክ፣ አምላኬ ሆይ፣ በቃ ፊቴን ታጥቤ እመጣለሁ። ኡፍ አምላኬ ሆይ፣ በፈጣሪ ስም እች ልጅ ቆይ ምንድን ነው የሆነችው? አላውቅም። አልፎ አልፎ እንደዚህ በላብ ትዘፈቃለች፣ ድንገት ደግሞ እብድ ትሆናለች፣ ከዛ ደግሞ ትረጋጋለች። እኔም ራሱ ምን እየሆነች እንደሆነ አልገባኝም። ለተጨነቀች መሰለኝ። እሷ ነበረች ቀረች። አቤት ጉልሩ፣ ጉልሩ ጉልሩ በጣም ስለ ደከመሽ ነው ይሄ የተፈጠረ ያለው። እሺ በቃ አብቅቷል። ግማሽ ጠርሙስ ያህል ጨርሰ አሁንም አትዳከመም። ይቺ የተረገመች ሰይጣን። ኦህ አምላኬ፣ አሁንስ ትዕግስቴ እያለቀ ነው። እችን ልጅ ወስደ ገላግለኝ፣ አለበለዚያ ማበዴ ነው። ምንም አይነት ስህተት እንዳትሰሪ ወይዘሮ ሀሊዴ።
አጥር ላለ ጊዜ ልብ ምትን ማፍጠንና ግልፍተኛ ሊያደርግ ይችላል ግን በብዛት በተከታታይ ከተወሰደ የሚያስከትለው አይምሮና አካላዊ ጉዳት ከፍተኛና በጣም ከባድ ነው። ከመጠን ሲያልፍ ልብ ምትን በጣም ማፍጠን እንዲሁም የልብ ድካምን ሊፈጥር ይችላል። ስለዚህ መጠንቀቅ አለብሽ ማለት ነው። እሺ አብቅቷል። እይ ምንም ድምጽ የለም ምንም ነገር የለም። የሚያንሾካሹክ ድምጽ የለም ምንም ነገር የለም። ለረጅም ቀናት እንቅልፍ ስላልተኛው ነው ለዛ ነው። በቁም እየቃዣው ነው። አው በጣም አስቂ ነበር አለ። አው በጣም ያስቅ ነበር። አባዬ ና ባካታ አስከፋኝ ወደ ቤት ነው የምንሄደውና በፍጹም እኔም ቤት አንቺ ማንሽና ነው እኔ ወደ አንቺ ቤት የምትወስጂኝ? እዚህ ቆንጆ የሆነ ቤት አለኝ ንገረኝ እስኪ ለምን ብዬ ነው አንቺ ቤት የምሄደው? አባዬ ይሄው ይሄ እውነተኛ ቤት አይደለም ጥሩ ጊዜ እናሳልፋለን። ምን ማለት ነው? የምን ጥሩ ጊዜ ምን እንትስ ነው? እኔ ምን አይነት ሰው አድርገሽ ነው የምታስቢኝ? እስኪ በደንብ አድርገሽ ያት አንቺን የምታክል ልጅ እንዳለችኝ ታውቂያለሽ አይደለም? ቤተሰብ ያለኝ ሰው እኮ ነኝ። ይኸውልህ አጎቴ ባይራ ምን እንደምናደርግ ልንገር። ልጆችህንና የልጅ ልጆችህን እንዲሁም ምንም አታስብ ያሉን ነገሮች በሙሉ ወደዚህ እናመጣቸዋለን። እሺ ሙሐረም ሙሐረም ወደ ቤት ሊወስደኝ እንደመጣ ለምን አልነገርሽኝም ነበር? ስማ ሰውዬው በጣም ከስተሃል። ይህ አለባበስ ደግሞ ምንድን ነው? ቀማኛ ነው የምትመስለው። ዳግመኛ እንደዚህ እንዳላይ። እሺ አባዬ አታስብ፣ እንዳጎት ሙሐረም ይለብሳል። ይኸውልህ ስማኝ ሙሐረም፣ እጅን ከነሱ ልጆች ላይ አንሳ። በል አሁን በፍጥነት ዕቃዬን አዘጋጅልኝ። ግን ተሰባሪ ዕቃዎችን እየተጠነቀቅ፣ በኋላ መበሳጨት አልፈልግም። እሺ። ሙሐረም ደግሞ ማን ነው? እሱ የሞተውን አጎት ሙሐረም መስለኸው ነው? ፈጣሪ ነፍሱን ይማረው። ግን ሙሐረም ማን ነው? ዝም ብለህ አሜን በል። ለአሁኑ እንግዲህ አባቴ አገልጋይ ሆነሃል። አገልጋይ ስትይ ምን ማለት ነው? የቤታችን ሰራተኛ ማለቴ፣ የድሮ ሰው ነበር አባቴ። የእሱ የግል አገልጋይ የነበረ ሰው ነው። አገልጋይ ሙሐረም፣ ሻንጣዬን አዘጋጅልኝ አልኩ እኮ። ሻንጣዬን አምጣ፣ እታች እንጠብቅሃለን። አባዬ ቆይ መጣው። አሁን ደግሞ አገልጋይ ሆንኩኝ። እስኪ እናያለን። ስማ ይሁ ልጃን ልታናግረኝ እንደማትፈልግ ተገንዝቤያለሁ እና እኔ አሁን ብዙ ልጫና አልፈልግም። ግን ትናንትና ማታ በጣም ከባድ የሆነ ነገር እንዳሳለፍክ ያውቅ አላልፍህም። አያያያያያያያ ምንም ወይም ምንም ከባድ ነገር አላሳለፍኩም። በፍጹም ከባድ ነገር አላሳለፍኩም። በቃ ምንም ከባድ ነገር አላሳለፍኩም። ስማ ስለሆንከው ነገር እንደማትነግረኝ ይገባኛል። ግን እባክህን ጃን ቢያንስ ግልጽ ሁንልኝ እሺ? ምን እንደሆነ ልጠይቅህ እፈልጋለሁ። ምን እንደተሰማ እንድትነግረኝ እፈልጋለሁ። ትላንትና የተፈጠረውን ነገር ለትውስታ ስትል ከውስጥ አጥፋው እሺ? እባክህ የተሰማህን ነገር ብቻ ንገረኝ ጃን። ምንድን ነው እየተሰማ የነበረው ስሜት? ትልቅ ትልቅ ግርምት፣ ከፍተኛ ንዴት፣ ብስጭት። በጣም ትልቅ ብስጭት ነው የተሰማኝ። ትልቅ ግርምት፣ ተበሳጭቻለሁ። እሺ እና ታዲያ እንደዚህ እንዲሰማ ያደረገውን ሰው አናግረዋል? ንገረኝ፣ አናግረዋል ጃን? ስለተሰማ ነገር
أنا لم أن دزان دتسمى نقرأوال السليوك أجل هيدول موتول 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 ازي يلم لا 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 من لا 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 من لا درقو كل تونان كيبت ايكو دسيري نمبر እንዴት እንደዚህ እንዳደረገ በጠይቀው በጣም ደስ ይለኝ ነበር ግን በፍጹም ልጠይቀው አልችልም አይሆንም በቃ መልስ ሊሰጠኝ አይችልም ለዚህ ህመሜና ንዴቴ መልስ ሊሰጠኝ አይችልም ጃን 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 ተመልከተኝ እኔ ነኝ እኔ በል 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 እንዳልከው ኮሌቶውን ያዘው ያዘው ጃን አይውል ከፊት ለፊት ኮሌቶውን ልትይዘው የምትችለው ሰው አለ እኔ አንተ የምትፈልገውን ሰው ሆንላለሁ እሺ በል አይውል እንደዚህ ያደረገ ሰው ማንም ይሁን ያዘውና ጠይቀው ጠይቀው أنديت دفرة أنا لا أنديت نسيت هذا الكلام بعدي أنديت نسيت هذا الكلام كوي الناتي لا أنديت نسيت هذا الكلام الناتي لا أنديت كذا سيد يوغا أنديت زميت استيان نسيت هذا الكلام كوي أنديت هذا الكلام بعدي لا من نسيت هذا الكلام كوي بعدي أباك أباي لمن هذا الركوب من ستي جان إيشي شكرا لهم جان إيش ترى جابك ترى جابك جان تم الكتني أنا إنت تم الكتني جان نيني إيه ترى جابك أبا أباك أباك لمن هذا ليلا من أباك بفتر أملاك إنن نقل لقل روندات نقلات أباكين أباكين بفز من دا نقلات إش إش ترقاقا بقا يقول جان إني أنت هاكي مني إن أنت هاكي منتي مالا مالي إزي هوني من النقاق قرو نقر للي لاسو يمياساقا نقر كالو نبستقر بني نابان تمال أما نن يميك أرنو جان إشي أما نن لاتم وانا لما نمسو بيهون نقرون أني منم نقر على نقر مش جان قال قبال لا انت انا انت انت انا هنا نغير اسدركي انت انا وطاطاي انا قالني فقاد من ما ادركاش بقى لما ان من نغيراتش ترغاغا بقى كزي بلاي من نغير على طيقهم اباك انجان انت بتشا منني شي كزي بوحال انت اني من نغير على طيقهم ብቻ ግን ለዚያ በቃ ነገር ምንም ሆነ ምን ለታካፍለኝ እንደምትችል ወቅ ግን ዝግጁስቶን ብቻ ሁሌም ነው ከጎን እንደምሆን ማወቅ አለብሽ ጃን እሺ ጥሩ ነው ጉልፈም وش تناقرش يقول فم اهم بيوتش وسط ما يهون نغير ياسالفش نو باي انغدي لا راسش منيو باي يا راسش نو شت منيو يما يمسل نغير يما يمسل نغير نو
هورمون نو يقرطا منالك هورمون شنو يا جنانقشالو غلفم يالا نغر او او يالا نغر نو انت لكنا لمانينيوم كتتلو انديت نبر من تفطر አስቸጋሪ ሰዓት ያሳለፍኩ ነው የምትመስል። አይ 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 ማውቅ ያለብኝ ነገር አለ እንዴ? ለአሁኑ ምንም ነገር የለም። እሺ ነስ ማውቅ ያለብኝ ነገር አለ? ለምሳሌ ሲመስለኝ አንቺም እስነ ልቦና ከተተል ካስፈልገሽ ነው ጠይቁሽ። አይ አይ ለአሁኑ ያስፈልገኝም። ጥሩ ጥሩ ነው። ለማንኛውም ቻው። ለሆኑ ባይሆንም አውሎ ደፊት ያስፈልገኛል። ቤት ደርሰናል። ና ግባ አባዬ። አባዬ ይሄ አሁን ቤት ነው። እውልሽ ስሚ። አባትሽ ከስሩ አራ ሻንጣ ካለው በፊት ስንት እንደነበረው መገመት በጣም ነው ከባድ የሚሆነው። ስምበል እሺ አባዬ ምንም ነገር አላልከም አልወደድከው? ይሄንን ቦታ አልወደድኩትም። ወይ ገለምን ይሄ ቤት በጣም ያስጠላል። ተመልከች አባራ ብቻ ነው። እኔ ባልነበርኩበት ጊዜ ስራውን አልሰራም። አሃ محرم بتام كستاهل كو مندنو بلاونو نو يهن بوتا ازداو فتن بتام قوششوا لكو ايا غوتي بايرام زاري نو كياصدانو انت اندمتفلقو بدن بادرغن ياصدانو اش اباي بدغامينا صدوالن قوي لمن بلش نو انتي متتازجو نرس محرم يادرغوال على بلزا از بيت هلقويم اش يا غوتي بايرام محرم بدن بياصدوالش لاني طالو منم شجر يلم انت ودو وسط غبانا رففن من አይደለም ግን በጣም ምርጥ ነህ የኔ ጀግና ነህ። አቶ አይዳን አውናቱን ለመናገር ባንተ ተማመናለሁ። እየውል ያቺ ዮንዛ የተባለች ሴት ልጄን አጥብዳው ነው እና አቶቿ እቤት የመጣው ሰድበውን ነው ሄዱት። በግልጽ የልጄን ስም አጥፍተዋለች። ስለዚህ ካሳክስ ለመሰረት ፈልጋለሁ። ማየ አቶ አይዳን እኮ ደዚህ የመጣው ስለ ሸፍጌት ጉዳይ ለማውራት ነው። እዚህ ጋር ስለ ሸፍኬት ምንም የምናወራው ነገር የለንም ኡማር። ሄዶ ለፖሊስ ቃሉን ሰጥቷልና እንደተጠበቀው በነጻ ለቀውታል። ስለዚህ አሁን ስለዚህ ነገር ማውራት አልፈልግም። አዎ አዎ ምንም የሚወራበት ነገር የለም። እሱን እኮ መወሰን ያለበት ጠበቃው መሰለኝ። አሁን ይቅርታ አድርጉልኝ ችሎት አለብኝ ልሂድ። አንተስ ከዛው ረፍት አድርግ። ከሰዓት በኋላ ወደዚህ እመጣለሁ። እሺ አመሰግናለሁ መብሩሬ። አቶ አይዳን ሸኝ። እሺ እንገናኛለን አቶ አይዳን። እንገናኛለን አቶ ኡማር። ሰውየውን እኮ አላዳመጥሽም እንዲያወራ ማልፈቀድሽለትም። ይኸውልሽ አሁን አንቺ እንደምታስቢው የዮንዛ ክስ ቀላል ነገር አይደለም። እስከ መቼ ድረስ ይነገር ይችላል እንደምትዩን ያላውቅም። ምን ነካሽ? ዮንዛ ሸፍጌትን በከባድ ወንጀል ላይ ከሰሰችው እና አንቺ እዚህ ጋር ጉሩን ስለመክሰስ ታወሪያለሽ? ሜብሩሬ ስናወራ እያዳመጥሽ ነው? ሂጂና ወደ ስራሽ ተመለሽ። መብሩሬ ዛሬ ልብስ መታጠብ ይኮነ እባክሽን ሂጂና የኔንም ሻርፕ ጠቢልኝ። እሺ እሺ ወይዘሮ ጃይቢ። ኡማር ይሄ ሁሉ ነገር ያዝናና ነው ያለው? ሆን ብለህ ነው የምታደርገው? ሸፍጌት ቆይ ግን በምን ጉዳይ ላይ እንደተከሰስከው ቀህዋል እንዴ? አ ዮንዛን ጉርታት እንደሞተች አስበ ለሶስት ቀን ሙሉ ጫካ ውስጥ እንደጣልካት ይወሩ ነበር። ይሄንን ነገር ቃልን በመስጠት ብቻ ልትገላገለው እንደምትችል ነው የምታስበው? ማዬ ልጅሽ በምን አይነት ነገር ላይ እንደሆነ ጀለኛየሽ? ኡማር ንገረኛ አንተ የማን ወገን ነህ? ንገረኝ እስኪ አንተ የማን ደጋፊ ነህ? ሸፍጌት እኔ የማንም ወገን መሆኔ ምንም ለውጥ አያመጣም። እሺ ግን ጠበቃውን በደንብ እየሰማው መሆኑን እርግጠኛ ነህ? ስለተሰጠው ቃል ላይ ምንም ነገር አልተናገርክም እና የምትባለውንም አታዳምጥም።
ሁለታችሁ ተነጋገሩ። ይሄ ከዚህ በላይ መቋቋም አልችልም። በጣም ማሩኛል። አቤት፣ እንደምን አላችሁ? ይቅርታ፣ አቶ ሼፍኬት ቤት ውስጥ አለ? አዎ፣ ግቡ ግቡ። አቶ ሼፍኬት? አቤት፣ እኔ ነኝ። ያንተን ቤት ለመፈተሽ አሁን ከፍርድ ቤት ትእዛዝ አግኝተናል። እንጀምር ሰዎች። ለምን ብዬ ነው አንተን የምሰማህ? እዚህ ቤት ውስጥ ሁሉንም ነገር ስሰማ ኖር ያለው። የእናንተ ኖር የሰማው አልሰማው ምን ትርጉም አለው? እንዴ ቆይ፣ ይሄ እዚህ ነበር? እነዚህንማ ከነጭ ልብስ ጋር አላጥባቸውም። ወይዘሮ ጃይዴ እየፈለገች ነው። ነይ። ይሄ እንዴት ነው የሚሰራው? አይ በቂ የሆነ የሚታጠብ ልብስ የለም። ዝም ብለሽ ነካኪው፣ በእርግጠኝነት ይሰራል። ይሄ ልብስ መታጠብ አለበት። በይ ነካኪው። እየተካሄደ ያለውን ተመልከት። ተዋርደናል፣ በቃ አልቆልናል። ይህንን ባውቅ ኖሮ ሰራተኞቹ እረፍት እንዲወጡ አደርግ ነበር። ማለቴ ተመልከት፣ ፖሊሶቹ ቤታችንን እየፈተሹ ነው ያሉት። ይህ የማይታመን ነው፣ የማይታመን ነው። እማዬ እባክሽ ተረጋጊ እሺ። ለምንድን ነው እሱ ዝም ብለህ ተቀምጠ የምታየው? በአንተ ምክንያት ምን እንደሆንን እይ እስኪ ሼፍኬት። ምንም ነገር አያገኙም እማዬ፣ አትስኪ፣ ምንም ነገር አያገኙም። ይኸውልሽ እማዬ፣ ስድብ፣ ምት፣ ክህደት፣ ድብደባ፣ ሁሉንም ነገር እዚህ ቤት ውስጥ አይተሻል። እና በስተመጨረሻ የባልሽን ውርደትና ክህደትም አይተሻል። ግን አንቺ አሁንም ቡናውን እያፈላሽ ትሰጪዋለሽ። ይህን ሁሉ ነገር ማሳለፍሽ ተፈጥሮሽ ነው። አሁንም የዚህን ሰውዬ ቆሻሻ ልብስ ታጥቢያለሽ። ሸሚዙ ምን ልታደርጊው ነው? መብሩሬ እሱ ሸሚዝ እሱ ሸፍኬት ምን ሆነ? ይቅርታ መርማሪ። አቤት። ይሄን እየፈለጋችሁ ነው? እባካችሁ መርማሪ፣ እባካችሁን አንዴ ቆይ። እማዬ እባክሽን፣ እማዬ ልትረጅን ትችያለሽ? እማዬ፣ እማዬ። እና መስዴ የእውነት ባህሪያው ሊቀየር ነው? ወደዚህ ሂድ። ቀስ። ደህና ነሽ አይደል?
ፖሊሶች እዚህ ምን ይሰራሉ? ምን አውቄ እዛኛው ቤት መተው ነበር። እንት ሽልሳሙ ፓኪዜ ውዴ። እውነትም እቺ ልጅ ጭንቅላቷን ተጎድታለች። መስውዴ ሐኪሙ ያለው ነገር እውነት ሆኖ ተገኝቷል። ኦማር እባካችሁን አትውሰዱ። ቆይ እኔ መሄድ አልፈልግም። ኦማር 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 አንተ ማምራይና እንሂድ አቶ ሸፍኪት። ኦማር ያለንበትን ሁኔታ ተመልከቱ። ሰውየውን ይዘውት ሲሄዱ ሳይቀለል ብሎኛል። ይሄ ጥሩ ዜና ነው። በጣም ጥሩ። በቂ አይደለም። ያ ሰውዬ እስር ቤት ገብቶ ለስራ ዋጋው ማግኘት አለበት እህቴ። ልክ ነው። እንግዲህስም ለስራ ዋጋ ይከፍላል። ግን የዮንዛም ላደረገችው ነገር እንደምትቀጣታው ቃላችሁ? አዎ ልክ ነሽ። እንደዛ ይሆናል። ግን አሁን ለያት ምን እንደሚጠብቃት ምንም የምታውቃት መስለ እህቴ ሰውን ማጥመር ትልቅ ወንጀል ነው። ለሱ ራሳችንን ማዘጋጀት አለብን። ምንድነው? ዝም በይ። ተመልከች፣ ብረት መለያ መሳሪያ ነው። እንደዚህ ነው የሚሰራው። አየሽ፣ እንደዚህ ታስሻለሽ። የነር እሱን ነገር አጥፋው ልጄ፣ አጥፋው አጥፋው። ሁሉም ሰው ወደዚህ ቤት እንዲመጡ ታደርጋለህ። የነር ተቀመጪ። አንቺ ላይ ና የሆነ ነገር እንዳለ ያሳያል። ምንም አይደለም የኔ ልጅ፣ ምንም ነገር አይደለም። እስቲ ልዩ ያው ለከባድ ጊዜ ሆናል ብዬ ነው። እሺ እነዚህ ሳንቲሞች ይገቡሻል። ለእልት ፓኪዝ ነሽ። ስሚኝ፣ በቅርቡ ያን ሀብት አገኛለሁ፣ አታስቢ። በምንም ያንን ታሪክ ላይ ዮንዛ አልተውላት፣ በጭራሽ አላደርገውም። ከሁሉም በላይ በልጣ የተገኘችው እሷ ናት። እና ጭንቅላቷ ተመታ፣ ከዛ ሁሉም ነገር ተምታታባት። ይገርማል እኮ። ስለዚህ እድል አያመልጠኝ። ቴቭጌት እስር ቤት እንደሚሄድ ታውቂያለሽ፣ እና የእሱ የጀርባ አጥንት የሆነት እናት አለች። ታውቂያለሽ፣ የሆነ ስምምነት ላይ እንደ ደረሱ በጣም እርግጠኛ ነኝ እናቴ። ቆይ ስታስቢው እናቴ አሳልፍ የምሰጣቸው ነው መስለሽ? አዎ ልክ ነህ። ልክ እንዳልከው ስምምነት ላይ ይደርሳሉ። አንተ እኮ ምርጥ ሰው ነህ የኔ ጎበዝ ልጅ። አዎ እሱን ታያለሽ፣ አሳይሻለሁ። ልክ ችሎቱ እንደተጀመረ እና ዮንዛ ደህና እንደሆነች እነሱ የበለጠ ፈጣንና መላጭ ሆናሉ። ምክንያቱም አሁን ላይ ዮንዛ ሚዛን አንስታለች። ግን ገንዘቡን መርሳት ደረጃ የምትደርስ እብድ ልትሆን አትችልም። አይመስልሽም? እማዬ አሁን እንዴት ናት? ተረጋግታለች? አዎ ውዴ፣ አሁን ተኝታለች። በስተ መጨረሻ የደም ግፊቷንም ለማስተካከል ችሏል። ኡመር አንተ እንዴት ነህ? እዛ ምን እየተካሄደ ነው? ሸፍጌት በስተ መጨረሻ ድርጊቱን አምኗል። እንደሚመስለኝ ምንም አማራጭ ስለሌለው የሰራውን ወንጀል አምኗል። ጉልፋ፣ ይሄን ላምን አልቻልኩም። ቅዠትን የሚመስለው ነገሩ አጋጣሚ እንደነበረና ወደ ሆስፒታል ሊወስዳት ፈልጎ እንደነበር ግን መንገድ ላይ ሳለ እንደሞተች አስቦ ወደ ጫካ እንደጣላት ተናግሯል። ይሄን ላምን አልችልም። ቅዠትን የሚመስለው ለሰራው ወንጀል እጁን ያገኛል። ጉልፋም